ተማሪዎች አሁን ደግሞ ሌላ ጥያቄ ነው ይዤላችሁ የቀረብኩት። እንግዲህ በዚህ ፎርሙላ መሰረት ነው ይሄ ጥያቄ መመለስ ያለበት። ስለዚህ ፎርሙላ ደግሞ ያለፈው ቪዲዮ ተነጋግረን ነበር። እንቀጥል። A factory has 1200 workers, of which 720 are male and the rest are female. What percent of the workers are female? ይለናል። አሁን ይህንን ጥያቄ በእንግሊዘኛ ስንተረጉመው አንድ ፋብሪካ 1200 ሰራተኞች አሉት። 720ዎቹ ወንዶች ሲሆኑ የቀሩት ደግሞ ሴቶች ናቸው ይለናል። ከሰራተኞቹ ምን ፐርሰንት ያህሉ ናቸው ሴት የሆኑት ይለናል። ስለዚህ የተጠየቅነው ምን ፐርሰንት እንደሆነ ነው ወይም what percent። ስለዚህ ይሄንን የዚህን ዋጋ ነው የምንፈልገው ማለት ነው። የዚህን percent ወይም rate የሚባለው ማለት ነው። ይሄን ማለት percent ያው የክፍልፋይ በክፍልፋይ መልኩ ይመቀመጥ የሚችልና ያው denominator ወይም ታህቱ ግምቱ እንደሆነ የምናስብለት ያጻጻፍ ዘዴ ነው። ስለዚህ ይሄ በጠቅላላ ስንት ሰራተኞች እንዳለ የሚገልጽ ሙሉ ሲሆን በጠቅላላ ማለት ሲሆን፣ ቁራሹ ደግሞ ያው የሴቶች ቁጥር ነው። የሴቶች ቁጥር እዚህ ጋር እናስቀምጥና ፐርሰንቱን ነው የምንፈልገው ማለት ነው። ስለዚህ በዚህ ሁኔታ ከሰራ ነው የሴቶቹን ቁጥር በፐርሰንት መልኩ እናሳያለን ማለት ነው። ከሙሉ ያህል የምን ፐርሰንት ነው ሴት የሆነው የሚለውን ጥያቄ ለመመለስ። ስለዚህ በመጀመሪያ አንድ ነገር ማድረግ ይኖርብናል። ይሄ ምንድን ነው? ይሄ ቁራሹ ማወቅ አለብን። ማለትም የሴቶቹን ቁጥር ማወቅ አለብን። የሴቶቹን ፐርሰንት ለማወቅ የሴቶቹን ቁጥር ማወቅ አለብን። ስለዚህ በመጀመሪያ ምንድን ነው የምናደርገው? ከ1200 አይደለ? በሌላ ቀለም ላድርገው፣ በቀይ ላድርገው። ከ1200 ሰራተኞች ስንቶቹ ናቸው ወንዶች የተባሉት? 720 አይደለ? ስለዚህ ሴቶቹ ምን ያህል ናቸው? ያው የቀሩት ናቸው አይደለ? ስለዚህ ከ1200 ላይ 720ን መቀነስ ይኖርብኛል። ከቀነስኩ በኋላ የሴቶቹን ቁጥር አወቅኩኝ ማለት ነው። የሴቶቹ ቁጥር ማለት ከሙሉ ላይ ቁራሽ ማለት ነው። ሙሉ ወንዶችንም ሴቶችንም ያካተተ ቁጥር ሲሆን ያው 1200 ማለት ነው ሙሉ እንደ ቤዝ ሲሆን፣ ይሄኛው ደግሞ ቁራሹ ሴቶቹ ስንት እንደሆኑ የሚገልጽ ከሙሉ ላይ ቁራሹን ይነግረኛል ማለት ነው። ስለዚህ ይሄ ፐርሰንቴጁ ነው ማለት ነው። የሴቶች ቁጥር የሴቶች ቁጥር ወይም ፐርሰንቴጅ ልበለው። ስለዚህ እንቀናነስ። 0 ሲቀነስ 0 0 ይሄኛው 0 ይሆንና ከአንድ ይበደራል 10 ይሆናል። ይሄ ደግሞ 1 ይሆናል። 10 ሲቀነስ 2 8 ከዛ እዚች ጋር 11 ናት። እቺ 11 ሲቀነስ 7 4 ስለዚህ 480 ሴቶች አሉ። ይሄም ፐርሰንቴጅ ነው ማለት ነው። እዚህ ጋር ተሳሳትኩ። ፐርሰንታብ የጻፍኩኝ ፐርሰንቴጅ ማለት ነው ወይም ፐርሰንቴጅ። አሁን የሚጠበቅብኝ ምንድን ነው? በዚህ ከላይ በተጻፈው በዚህ ፎርሙላ መሰረት ፐርሰንቱን ማወቅ ነው። ስለዚህ ይሄንን ፎርሙላ ራሱኑ አቃልዬ ለመጻፍ ልሞክር። አቃልዬ ስል ያው ይሄንን ሁሉ በፊደሎቹን ሁሉ ከመደረደር ዝም ብዬ የመጀመሪያዎቹን ፊደሎች ልጻፍ። ፒ ማለትም ፐርሰንቴጅ ኢዝ ኢኳል ቱ ሬት ልበለው አይደለ? ፒ እና ፒ እንዳይምታታብኝ እዚህ ጋር በፒ ነው የሚጀምረው፣ እዚህ ጋር በፒ ነው የሚጀምረው። ስለዚህ አር ብዬ ልጻፈው ሬት የሚለውን። ያው ፐርሰንት እና ሬት ተመሳሳይ ትርጉም ስላላቸው ሬት ጊዜ ቤዝ ማለት ያው ሙሉ ቁጥር እንደማለት ነው። ቤዝ እኛ አሁን እየፈለግነው ይሄ ሬት የሚባለውን ነው አይደለ? ሬት የሚባለውን ስለፈለግን ለብቻው ለማድረግ በዚህም በቤዝ እናካፈል። በዚህ ሰዓት በዚህ በቤዝ ካካፈልን፣ በቀኝ በኩል በቤዝ ካካፈልን እቺ ቢ ወይም ቤዟ ትወጣልናለች። ስለዚህ በቀኝ በኩል በቢ ላካፈል፣ በግራ በኩልም በቢ ላካፈል። ቢ እና ቢ ይጣፋሉ። ስለዚህ ሬት ዋን ለማወቅ ምንድን ነው የምናደርገው? ሬት እኩል ይሆናል ፐርሰንቴጅ በወይን ጸጅል አድርገው ሲካፈል በቤዝ አይደለም። በጣም ጥሩ። አሁን
ለምንድን ነው ያገኘነው? ፐርሰንቴጃችንን እናቃለን። እዚህ ጋር የሴቶች ቁጥር ነው 480 ብለናል። ስለዚህ ይሄም እኩል ይሆናል 480 አይደለ? ሲካፈል ለስንት? ሲካፈል ለሙሉ። ሙሉ ቤዝ ማለት ሙሉ አይደለም? ሙሉ ማለት የወንዶችም የሴቶችም አንድ ላይ ተደምሩ። እሱም 1200 ነው። 1200 ግን አሁን መርሳት ያለ ይሄኛው ማለት በክፍልፋይ መልኩ ቢጻፍ እንደዚህ ይሆን ነበር፣ ግን በፐርሰንት መልኩ ነው መጻፍ ያለበት። ምክንያቱም ክፍልፋይ እንደሆነን ብናውቅ በፐርሰንት መልኩ እንድንጽፍ ነው የነገረን። ለምን? what percent of the workers are female ወይም ደግሞ ከሰራተኞቹ ምን ፐርሰንት ያሉ ናቸው ሴት የሆኑት የተባል ነው። ስለዚህ ይሄንን ካቃለልን በኋላ የግድ በፐርሰንት መልኩ መጻፍ እንዳለብን መርሳት የለብንም። ስለዚህ ይሄንን እናቃለለው። ስናቃለለው ምን ይመጣል? 0 በ0 ይጣፋና ከዛም በኋላ 48 120 በ12 መካፈል ይችላሉ አይደለ? ስለዚህ 48 ሲካፈል ለ12 ምን ይሆናል? 4 ይሆናል። 120 ሲካፈል ለ12 10 ይሆናል። ስለዚህ የምናገኘው ቁጥር 4 10ኛ ነው ማለት ነው። ይሄ ማለት ምን ማለት ነው? ሬቱ ነው 4 10ኛ። ነገር ግን ይሄንን 4 10ኛ በፐርሰንት መልኩ ነው መጻፍ ያለብን። ስለዚህ ያው በፐርሰንት ለመጻፍ ዲኖሚኔተሩ ወይም ታህቱ 100 መሆን አለበት። ስለዚህ እቺን ዲኖሚኔተር እቺን ታህት ወደ 100 ለመቀየር በምንድን ነው የምናባዛት? በ10 ነው አይደል የምናባዛት? ስለዚህ እቺን በ10 ስናባዛ ላዕሏን ወይም ደግሞ ኒሞሬተሯንም በ10 ማባዛት እንዳለብን መርሳት የለብንም። ስለዚህ 4 ጊዜ 10 ስንት ነው? 40 40 100 ጊዜ 100 ማለት 10 ጊዜ 10 ማለት ነው። ይቅርታ 10 ጊዜ 10 100። ስለዚህ በዚህ ሁኔታ ተጻፈ ማለት ነው። ይሄ ማለት 40% ማለት ነው። ከመቶ 40 ካለን ያው 40% ማለት እንደሆነ በፊት አይተናል። ስለዚህ ወደ ጥያቄያችን ስንመለስ what percent of the workers are female ወይም ከሰራተኞቹ ምን percent ያሏቸው ሴት የሆኑት ከተባለ 40% ነው ሴት የሆኑት። 40% የሰራተኞቹ 40% ያሉ ሴቶች ናቸው። ነገር ግን ይሄንን ጥያቄ አሁን ለምሳሌ የወንዶቹስ ወንዶቹ ስንት ፐርሰንት ናቸው ብንባል፣ ያው ከ100% ላይ 40% እንቀነሳል፣ 60% ወንዶች ናቸው ማለት እንችላለን። ያው እንግዲህ ከዚህ ጥያቄ የምናየው የወንዶቹ ቁጥር ከሴቶቹ ቁጥር እንደበዛ ነው ማለት ነው። በጣም ጥሩ ተማሪዎች።